በኡርሶ ኮንቲንጀንት ማሰልጠኛ ማዕከል የኢትዮጵያ ወታደራዊ አካዳሚ ለ24ኛ ጊዜ ያሰለጠናቸውን የአንድነት ኮርስ እጩ መኮንኖችን በዛሬው ዕለት እያስመረቀ ይገኛል። በመረቃ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር፣ የተለያዩ ሀገራት ወታደራዊ አታሼዎች፣ ጄኔራል መኮንኖችና ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂዎች በእውቀት በክህሎትና በአስተሳሰብ ሙሉ የሚያደርጋቸውን የመሪነት ስልጠና የወሰዱ ሲሆን ከተመራቂዎች መካከል ከ120 በላይ ሴቶች እንደሚገኙበትም ታውቋል።